ሰላም ተመልካቾቻችን ፉትቦሊዝሞች መጣናል ዛሬ በትንታኔ ዘመላችሁ የመጣነው ኢትዮጵያ ቡና ከአርባ ምንጭ ከነማ ያደረጉት ጨዋታ ነው ስለ ጨዋታው እስቲ ሙሉ ትንተና ይዘን መጣናል እስቲ ትንሽ ስለ ጨዋታው እስቲ ስለ የቡናና የአርባ ምንጭ ጨዋታ በቡናም ለባዶ አሸናፊነት መጠናቀቁ የሚታወስ ነው እና አንዳንድ ታክቲካል ነገሮችን ለማየት ያው ዛሬ ተገናኝተናል ማለት ነው ተመልካቾቻችን ደስተኛ የሚያደርጋቸውን ነገር ይዘን እንደምታን ተስፋ አደርጋለሁ አብረው እንዲቆዩ ግብዣችን ነው ማለት ነው ጨዋታው ላይ የተፈጠሩትን ዋና ዋና ታክቲካል ነገሮች ብቻ ነው ለማሳየት የምሞክረው ብዙ ነገር ተፈጥሯል በጨዋታው ላይ ብዙ ነገር የነበረው ጨዋታ ስለሆነ ሜን ሜን ነገር ቢነሱ ብለን ለሌላም ጊዜ እንደ ትምህርት ይሆናል ብለን ያሰብናቸውን ነገሮች ይዘን መጥተናል የመጀመሪያው ነገር ቀልባችንን የሳበው ገና 0-0 ደቂቃ ላይ ነው ጨዋታው በጣም የሚያስደስት ነገር እኔ በግሌ ያየሁበት ማለት ነው የመጀመሪያው ነገር ምንድነው ኪክኦፍ ላይ ብዙ ጊዜ በእኛ ሀገር ባይለመድም ኳስ ሲጀመር የመጀመሪያው ኳስ ላይ ቶፕ 5 ሊግ ላይ እንደዚህ ኤሊት ኮሮች ድሪሎች አሉ ታክቲካል ድሪሎች ያሰሯቸዋል ቡድኖችን ኪክኦፍ ሲደረግ ምን መደረግ አለበት የሚሉ ታክቲካል ነገሮችን ይሰራሉ እና ቡና ለየት ያለ ነገር አሳይቶናል አብረን መመልከት እንችላለን አሁን በዚህ አጋጣሚ ቪዲዮ ላይ እንደምንመለከተው ብሩክ ኳስን ይጀምራል ኳስን ሲጀምር ምንድነው የተሰራው ነገር ብሩክ ወደፊት መሮጥ ይጀምራል ማለት ነው ሲሮጥ ግን ፎልስ ራን ነው የሚሮጠው ወይም ሐሰተኛ ሩጫ ነው የሚሮጠው ያንንም ያደረገው እዚህ ጋር የምናየውን የአርባ ምንጭ ዲፌንስ ሼፕ ዲስትራክት ለማድረግ ነው የሚሮጠው በዚህ አጋጣሚ በኩል ሰዓት ላይ ሁለቱ አጥቂዎች መስፍንና ማህመድ ኑርም ማቋረጥ ሩጫ ወደ ተቃራኒ ቡድን የጎል ክልል ወደ አደጋ ዞን ማለት ነው ሩጫ ማድረግ ይጀምራሉ ጨዋታው ላይ እንደምንመለከተው ከዛ ብሩክ ወዲያውኑ ሮጦ ተርን አርጎ ነው የሚመለሰው ተርን አርጎ ሲመለስ ያው እንደምናየው በዚህ አጋጣሚ የአርባ ምንጭ የመከላከል ቅርጽ ሙሉ ለሙሉ ተረብሿል ምን ማድረግ እንዳለበት አያውቅም በስተጀርባ ማህመድ ኑርና መስፍን እየሮጡ ነው ግን አንድም ሰው እነሱን ኮንሸስ ሆኖ ምን እያደረጉ ነው የሚለውን ነገር የሚያይ ሰው የለም መሀል ላይ የምናየውም የመሀል ክፍል የአርባ ምንጭ መሀል ክፍል ፎከሱ በሙሉ ብሩክ ላይ ነው እና ብሩክ ወዲያው ምንድን ያደረገው ዳይሬክት ፓስ ነው ያጫወተው ዳይሬክት ፓስ ሲያጫወት ራሱ በደንብ የተጠና መሆኑ የምታውቀው አብዱልከሪም አጠገቡ ቢኖርም ግን ሎንግ ፓስ ማድረግ ለሚችለው ለሄኖክ ነው ኳሱን ያጫወተው ሄኖክ ደግሞ በአንጻሩ ኳስን ባገኘበት ቅጽበት ወዲያውኑ የተቃራኒ የግብ ክልል የገቡትን የቡና ተጫዋቾችን ነው እስካን ማድረግ የጀመረው እና ጥሩ ፖዚሽን ላይ ይዞ የነበረው መሀመድ ኑርን ተመልክቶ ጥሩ የሚባል ፓስ ነው ያደረገለት በጣም ፐርፌክት ፓስ ነው ያደረገለት ከዛ በኋላ በቃ የተፈጠረው ነገር ቡና አንድ ለአንድ ከአርባ ምንጭ የመከላከል ተጫዋቾች ጋር ነው የተገናኘው ጎል መሆን የሚድልበት እችን እድል ነበረው ግን ድሪብል አድርጎ ሲገባ እንደምታዩት ፔናልቲ ይተሳል ከዛ ብሩክ አባክኗ ታዲያ ጨቃስ ግን ይሄ ነገር በጣም ኢምፕሬስ ያደረገኝ እኔ ብዙ ጊዜ እኛ ሀገር ላይ ያለው እግር ኳሳችን ላይ ስታይ እንደዚህ ድሪሎችን ታክቲካል ነገሮችን የመጠቀም ነገር ብዙ ጊዜ አይታይም የኮመን ከሆነው ነገር ውጭ የሚደረግ ነገር የለም እና ይሄ ነገር በጣም ይበል የሚያሳይ ነው በጣም ወደድነው ነገር ነው መጀመሪያ ጨዋታው ገና እንደተጀመረ በመጀመሪያዎቹ ሰከንዶች ላይ ነበር አስገራሚ ነገር ያየነው በጨዋታው ከዛ በኋላ ግን አርባ ምንጭ ከሌላ ጊዜው ከሌሎቹ ቡድኖች የተሻለ ነገር ያደረገው ነገር ነበረ ከቡና ጋር ከሎክ በሎክ ሎክ ተከላክሎ ከመጫወት ይልቅ ፕረስ ለማድረግም ቢልዳፕ ለመጀመርም እና የትኛው ጋር ነው የቡና የማጥቃት እንቅስቃሴ ኬት ነው የሚነሳው የሚለውን ነገር በእኔ እምነት ሙሉ ለሙሉ አይደንቲፋይ አድርጓል ከአብዱልከሪም ኳሶች የሚነሱት ብዙ ኳሶች የሚመሰረቱት በአብዱልከሪም ነው አርባ ምንጮች ምንድነው ማድረግ የሞከሩት ሁለት ዲስትሮየር አላቸው ሚድፊልደር መሀል ላይ በእነሱ አማካኝነት አብዱልከሪምን በዚህ በምታየው መልኩ ማርክ አድርጎት ነበር እያንዳንዱ እንቅስቃሴው ላይ ሁለት ተጫዋቾች ይከተሉት ነበር ምንም አይነት ኳስን ኮንፈርተብል ሆኖ እንዲቀበል አልፈቀዱለትም በእያንዳንዱ አጋጣሚ ግጭቶች ነበሩ ከአብዱልከሪም ጋር በተያያዘ ማለት ነው ቡና በመሀል ሜዳው ላይ የሚፈጥረው የነበረው ነገር በሙሉ እንዲቋረጥ ነው ያደረጉት ያ ነገር ተሳክቶላቸው ነበር ግን ያው ጎሎችን ቡና ደግሞ በሌላ መልኩ ለማስቆጠር ሲሄድ አይተናል በዛ ላይ የቡናን የሚድፊልድ ዳይናሚክስ የጨመረ ደግሞ ሌላ ሰው አለ መሀል ሜዳው ላይ ካለፉት ጨዋታዎች ላይ ያላየ ነው ሄኖክ ነው ሄኖክ የቡናን የማጫወት የጨዋታ ሼፕ ቀይሮታል እንዴት ነው የቀየረው ቡና ብዙ ጊዜ መሀል ሜዳው ላይ ፖሰስ ሲያደርግ ኳስን በአጭር ኳስ ነበር የሚጫወቱት አሁን ሄኖክ ከመጣ በኋላ ግን ምንድነው የሚደረገው ቦሉ ሺፍት ይደረጋል ወደ ሌላኛው አንግል በዲያጎናል ፓሶች በጣም ሲያወጣ አይተነዋል ሎንግ ፓሶች ያደርጋል ዲያጎናል ፓሶቹ ጥሩ ናቸው በዚህ መልኩ ቡና ሜዳውን እየለጠጠ
አርባ ምንጭን የመከላከል ሼፕ በተለያየ አጋጣሚ ለማበጣጠስ ሲሞክሩ አይተናል። ያን በጣም የተሳካ ነበረ። ፉልባኮቹም በጣም ጥሩ ነበሩ እንዳየነው በጨዋታ ሂደት። በዚህ መልኩ ሄኖክ ብዙ ጊዜ ፓስን ዲስትሪቢዩት ሲያደርግ አይተናል። ብዙ ዲያጎናል ፓሶችን ሲያደርግ ተመልክተናል። በጨዋታው ላይ የተለያዩ ነገሮችን ሲያደርግ አይተናል። ሌላኛው ነገር ምንድነው ያው አርባ ምንጭ በጨዋታው ላይ ፕረስ ለማድረግ የሚመጣው ሶ በተደጋጋሚ ፕረስ ያደርግ ነበረ። እንደ ሌሎች ቡድኖች ወደ ኋላ በሎ ብሎክ አፈክፍጎ ለመጫወት አልሞከረም። ፕረስ ያደርጉ ነበረ። በደንብ ነው ፕረስ ያደርጉ የነበረው የፊት አጥቂዎቹ። ነገር ግን ቡና ለዚህ መፍትሄ ነበረው። ምንድነው በጣም ዲፕ ላይን የሚገባ አንድ ሚድፊልደር አለው። ቡና እንደሚታወቀው አማኔ ዲፕ ላይን ይገባል። ከተከላካይም ከበረኛም ኳስን ለመቀበል ብዙ ጊዜ የሚቸገር ተጫዋች አይደለም። እንደምናውቀው ኳስን ቡና በቀላሉ እንዲመሰረት ብዙ ድሎችን ሲፈጥር ነበር። በዚያ አጋጣሚ ኳስን በማደራጀት ጥሩ ነገር ሲያረጋግጥና በሌላ ደግሞ በጣም ለየት ያለው ነገር የነበረው ምንድነው አብዱልካሪም ከሌላ ጊዜው ከዛች ከመሃል ሜዳው ላይ ኦርጎ ሆኖ ዶሚኔት አድርጎ አስር ቁጥር ቦታ ካቨር ከማድረግ በላይ ኳስን ለመመስረት አብዱልካሪም በጣም በቅርበት እየገባ ኢትዮጵያ ቡናን ሲያገዝ ነበር። በብዙ አጋጣሚ አብዱልካሪም በዚያ አጋጣሚ ላይ እንደምናየው ኳስን ለመቀበል ሙከራ ሲያደርግ አይተናል። ዲፕ እየገባ ኳስን ለመቀበል ይሞክራል። እንዲሁም ብሩክ ራሱ ኳስን ለመቀበል ብዙ ጥረት ሲያደርግ ነበር አይተናል። መሃል ሜዳ ድረስ እየመጣ ኳስን ለመቀበል የሚያደርገውን ጥረት አይተናል። በዚህ ሂደት ኢትዮጵያ ቡና የአርባ ምንጭን ፕረስ ለመቋቋም ብዙ ነገር አድርጓል። የበረኛውንም የምናነሳው ነገር አለ። በረኛው ራሱ የቻለ የፈጠረው ተጽዕኖ ነበር በጨዋታው ላይ። ከዛ በበለጠ ግን ሚድፊልደሮቹ በዚህ መልኩ ነበር መሀል የነበረው የሚድፊልድ ባትል አርባ ምንጭ ይዟቸው የገባቸው መጀመሪያ ፈርስት ሀፍ መጀመሪያው ላይ ነበር የገቡት። አብዛኞቹ ዲስትሮየር ስለነበሩ በተሳካ መልኩ የቡናን የማጥቃት እንቅስቃሴ መሀል ላይ ያለውን እንቅስቃሴ ለማገት ቢችሉ፣ ነገር ግን ወደፊት ወጥተው በፈጣን ትራንዚሽን ለመሄድ ሲቸገሩ አስተውለናል። ኳስን ይዞ ሚጮት ሚድፊልደር አልነበረም ይዞ የገቡት እና እዛ ጋ የነበሩ ሰዎች በስነ ስርዓት ዲስትሮ ያደርጋሉ። ግን ለቡና አንድ ፕሪቪሌጅ ጨምሮለት ነበረ ኳስን የሚጮቱ ሚድፊልደሮች አለመሆናቸው። ቡና ኳሱን በቀላሉ ተቆጣጥሮ ቴምፖን በፈለገው ሰዓት ስፒድ አፕ እያደረገ እየቀነሰ እንዲቆጣጠረው ጨዋታው ከእሱ ቁጥጥር ውጭ እንዳይሆን አድርጎታል። ያ ነገር ረድቶታል። አብዱልካሪም ተጎድቶ ከወጣ በኋላ እንዳልኩ አብዱልካሪም በሁለት ተጫዋቾች ተይዞ ነበር። በጣም ሀይል የቀላቀለ ጨዋታ ነበር በእሱ ላይ ሲደረግ የነበረው። ብዙ እንቅስቃሴዎች እንዳያደርግ ብዙ ነገር ሲያደርጉበት ነበር እና በዚያ ሂደት ጉዳት ገጥሞት ከወጣ በኋላ የገባው አብዱልሀፊዝ። ከገባ በኋላ ደግሞ ቡና ምንድን ነው ለማድረግ የሞከረው በዳይመንድ ሼፕ አሁንም የቡና የሚድፊልድ የበላይነት ለመቆጣጠር ጨዋታው ከቴምፖ እንዳይወጣ ከቡና ቴምፖ እንዳይወጣ ለማድረግ ነው የሞከሩት። በዚህ አጋጣሚ ምስሉ ላይ እንደምንመለከተው አርባ ምንጮች ለማጥቃት በሚሞክሩበት ሰዓት ከኋላ ያለው የቡና የመከላከል ቅርጽ እንዳለ ሆኖ መሀል ላይ ግን ዲክቴት አድርጎት ነበር። በቃ ሁሉንም ቦታ ስቴብል የሆነ ሚድፊልደር እንትን ነው የፈጠሩት ቡናዎች እና በዚህ አጋጣሚ ምንም አይነት አደገኛ ኳስ ምንም አይነት አደገኛ እንቅስቃሴ በአርባ ምንጭ በኩል እንዳይደረግ ጥሩ ነገር ሰርተዋል ማለት እንችላለን። በዚህ ሂደት ቡና የተሳካ ነገር አድርጓል። ጨዋታውን ለመቆጣጠር ያደረጉት ጥረት በጣም ጥሩ ነበር። ይበል የሚያስብል ነገር ነው ያደረጉት በጨዋታው ላይ። እዚህ ጋር ማየት እንችላለን። አሁን ይሄ አደጋ ላይ የገባ ኳስ ነው፣ ቡና የአደጋ ክልል ላይ የደረሰ ኳስ ነው። ነገር ግን አሁን እዚህ ጋር ብንመለከት የቡና የዲፌንስ ላይን ካየኸው የአርባ ምንጭን አታኪንግ መስመር በደንብ እጥር አድርጎ የያዘ ነው እና ኳሱ ምንም ሊሆን አይችልም። ሴፍ ዞን ውስጥ ናቸው። ከፊት ላይም ስፕሪንት የሚያደርጉት ሁለት ተጫዋቾች ናቸው አርባ ምንጭ። ቡና ዋናው ላይን አልተነካም፣ አራቱም ሰዎች ከኋላ አሉ። ምንም አይነት አደጋ አይፈጠርም ማለት ነው። ኢቨን ሰከንድ ቦል እንኳን ቢመጣ የቡና ሚድፊልደሮች በአቅራቢያ ያሉ ኳስን የማስጣል እድላቸው በጣም ሰፊ ነው ማለት ነው። በዚህ ሂደት ምንም አይነት አደጋ እንዳይፈጠርበት አድርጓል። ቡና በቀላሉ ጨዋታው ለመቆጣጠር እንዲችል ረድቶታል። ሌላው ምንድን ነው ሲያደርግ የነበረው ቡና በቃ ቢውልድ አፕ ላይ በተቻለ መጠን በረኛው ሞክሯል። በረኛው የአርባ ምንጭ ከሌሎቹ እንደ ሌሎቹ ቡድኖች ወደኋላ በሎ ብሎክ አልተጫወተም ብለናል። ያው እዚህ ምስሉ ላይ እንደምታዩት አርባ ምንጭ በደንብ ፕረስ እያደረገ ነው። በጣም ጤናማ እና በጣም ጥሩ ፕረስ ነበር ሲያደርጉ የነበረው። ነገር ግን የቡና የበረኛው ኳሊቲ በእግር የመጫወት ችሎታው ያንን ነገር ዲስማንትል እንዲያደርግላቸው ሜዳው ይነጠጣል፣ ኳስን መቀበል ይችላል። በረኛው ሶስተኛ ሰው ነው፣ አማራጭ ነው። ስለዚህ ሁለቱ ሴንተር ባኮች ምንም ያህል ፕረስ ቢደረጉ ኳሱ በረኛው ጋር ትደርሳለች፣ በቀላሉ ኳስን ፕሮሰስ ማድረግ እንዲችሉ እድል ሰጥቷቸዋል። በረኛው ብዙ ነገር ሲያደርግ ነበር መጫወታው ላይ። አንደኛው የቡና ቢልድ አፕ ላይ በቀላሉ ሳይቸገር ኳስን መስርቶ እንዲወጣ ሲረዳው ነው። እዚህ ጋር እንደምትመለከተው አሁን ይህን ኳስ ለአማኔት ሲያቀብል እንመለከታለን። በቀላሉ ቡና ኳስን ተቀባብሎ እንዲወጣ
የበረኛው አስተዋጽኦ ከፍተኛ ነበር። ሌላው የምናነሳው ነገር ምንድነው? ቡና ፕሬስ ያደረገ ነበር። ያው የተለመደው በደንብ ፕሬስ ያደረጉ ነበር። ያው እንደምታዩ ምንም አይነት ኳስ ላይ ሄዚቴት አያደርጉም። ወደ ውጪ በ6 ሰከንድ የምትባሉ አንዱን ለመተግበር ሲሞክሩ ነበር። ብዙ ጊዜም ስኬታማ ነበሩ። ኳሶችን ቶሎ አርባ ምንጭ ወደ ፈለገው እንቅስቃሴ እንዳይገባ ብዙ እድል አይሰጡትም። ቶሎ ኳስ ሉዝ እንዲያደርግ ያደርጋሉ። ያ ነገር በጣም ጥሩ ነበር። ያው እዚህ መስሉ ላይ እንደምንመለከተው የአርባ ምንጩ ኮች ደስተኛ ነበር በጨዋታ ምክንያቱም ቡና የሳካ ነበር። እዚህ ጋር መመልከት ይችላል። አሁን ያው አስገዳጅ ኳስ ወደ በረኛ እየተመለሰ ነው። የቡና ተጫዋቾች ግን ስቲል ፕረስ እያደረጉ ነው። በረኛው የተሳካ ፕሬሲንግ ሲሆን በደንብ የተሳካ ፕረሲንግ ነበር እያደረጉ የነበረው። ቡና ጨዋታን በመቆጣጠር በጣም የተሳካ ጊዜን አሳልፏል። ጥሩ ጊዜን አሳልፏል ማለት እንችላለን። ይሄ ደግሞ የኮፊን ሃይላይት ነው። እዚህ ጋር የምንመለከተው የሶስቱ ተጫዋቾች እንደምታየው ሜዳውን ለጥጠው ገፍተውታል። ከዚህ ኤሪያ ላይ አርባ ምንጭ ከራሱ ኤሪያ ላይ ለዚውም ይህ ነው የሚባል አስር ቁጥር ይዞ ሳይገባ ሜዳ ላይ ከዚህ ኤሪያ ላይ ምንም አይነት አደጋ ሊፈጥርብ አይችልም ማለት ነው። በደንብ የተገፋ ወደ ላይኛው ሜዳ ተገፍቶ እንዲጫወት አድርጎታል። አርባ ምንጭ በቃ በዚህ እድል ምንም ነገር እንዳይኖረው እና በቀላሉ ኢትዮጵያ ቡናን በቀላሉ ፕረስ አድርጎ የሚሆን ቢውልድ አፕ ፈጥሮ ብቻ ኳስን ለመቀበል የሚያደርገው ጥረት ላይ የተሳካ እንቅስቃሴ እንዳያደርግ አድርጎታል። ያው እዚህ ጋር የበረኛውን ሌላ አጋጣሚ ማየት እንችላለን። በዚህ አጋጣሚ የቡና የጎል ክልል ላይ 4 የአርባ ምንጭ ተጫዋቾች ቢሆኑም ግን ስቲል ቡና ሴፍ ዞን ውስጥ ነው። በረኛው ኳስ ይዟል። ሁለት ሰው ነፃ ሰዎች አሉት። ኳስን ማቀበል ይችላል። መሀል ላይ እንደምታየው አማኔል አለ። ኳስ ለመቀበል እየመጣ ነው። ዲፕ ላይ ሚድፊልደር ነው ብለናል። አማኔል ብዙ ምርጫ ይሰጣል ለቡድኑ ኳሶችን ለመቀባበል በሚያደርጉት ጥረት ውስጥ። በቃ ቡና በተቻለው መጠን ኳስን ፕሮሰስ በማድረግ ጨዋታውን ለመቆጣጠር ነበር ጥረት ሲያደርግ የነበረው። ያም የተሳካ ነበር ማለት እንችላለን።